ተመጣጣኝ አቅም መጠቀም አገር ውስጥ ከአቅም ተመጣጣኝ አቅም አንድ መንግስትም ሌላ መንግስት ሲወራው ተመጣጣኝ አቅም ተጠቀም ነው የሚባል ዲፕሎማሲም ይሆን አምባሳደሩ ሲያባርር አምባሳደሩ ያባርር አንደኛ ጻፉ ሲያባርር አንደኛ ጻፉ ያባርር ተመሳሳይ እኛም ያንን እንጠቀም ነው የምንለው አማራ ያው ነው የመጡት ወያ ሰይ ትግሬ ማለት አይደለም ወያኔ አይደለም እንደው ፍራት ነው እነሱኛ አማራ ነው የሰደው በተከለ ሲመጡ እኛ እነሱን ትግሬ ብለን እንዲያው ምንድነው ወንጀሉ አንድ ሰው በተከለ እንበቃል የሚል ሰው ያለም የለ አላልኩኝ ተሳታፉ ለስለበይ አልተጠቀሙም ለሚባለው ጥቅምንስ እንዴት አድርጎ ምናየ ተቀምንት ትምርት ይታሰራላችሁ በስምንቱ ማውራጃዎች ሁለቱን ያሁን ተሰጥቷቸው የለለል የቴክኒክ ትምርት ቤት ይል በኢትዮጵያ የለም ከስድስተኛ ክፍል ጀምሮ ምርት ተማሮች ይባውት የተለየ ትምርት ቤት የተከፈተላችሁ ነገጣ ኢትዮጵያ ላይ ነው ቀድሞ እንደሚያዳ ኤምቲአይ ይባላል ልክ እንደ ማሃት ሰላም ሲተቀበ በአለም ኡክሆች የሚያስተምሩት ሳይንስ የሚያስተምሩት ነገጣ ትግሬ ገይ የቀረው ተገይ ይሆን በስልት ዩኒቨርሲቲዎቹ የምርምር ተቋሞቹ የሚገደበው ግድ መንገድ ተራ የደረጃ ትቆ አየር ማረፊያ አየር ማረፊያ አየር አይተለቆ መቀሌ ነው ያለ አልሜዳ ድቆ በብቸኝነት በኢትዮጵያ ውስጥ የተቋቋሙትን የማምረቻ የትራፊክ ፋብሪካዎች እነ ድሬዳዋን እነ ቃሊቲን እነ ባህር ዳርን እነ ኮምቦልቻን እነ ቃሊቲ እነ ሞጆን አዋሳ ያሉትን የተቃጠቅ ፋብሪካዎች የሚውጥ ሁኖ ተሰጥቶ በኢትዮጵያ ውስጥ ያለ የመከላከያ በመንግስት ደረጃ የሚሰራ ልብስ የሚሰራ የት ነው? አልሜዳ ነው። አልሜዳ ደግሞ ማን ይሰራል መሰላቸው? ሴት ትግሬ ከትግሬ አድዋ ብቻ የሚቀጠለው አልሜዳ ውስጥ አልጠቃኝ ካል ታ ተጠቅመዋለች ትምህርት ቤቱን፣ ጤንነቱን፣ ሆስፒታሉን፣ መንገዱን በመንግስት መስሪያ ቤት እንተ ትግርኛ ልንገራችሁ ወያኔ ሲገባ የረጅም ጊዜ ጓደኛ ያ ትግሬ ነበር። እሷ ነበረች መፈተሽ ነበረብኝ እንደ ማንኛውም ሰው ያውም ባለስልጣን እሷ ትግርኛ ለምናገራ ተፈተሹ። ኦኬ በሰላምና መነጋገር ጊዜ እኮ ትግርኛ የሚናገር ሰው እኮ ማንም ሰው አይፈትሸው አልተፈተሸም። የምን ማለት ነው? እና አልተጠቀሙንም። ሞክሼ ታነሰዋል ወይ እንድናገር ፈልገ ነው ሳይገባ ቀርቷል ይገባል። ከናዚ ጋር ህዝቡን የምናድርገው ህዝቡም አሰልፎን ነበር። ህዝብ ተመሪ ነው ተመርቷል። ምን እናድርግ እነሱ ተው ይበላቸው። ቀደም ሲል ሳይበደሉ ተበደልን ብለው ልጆቻቸው ሲሸፍቱ መረጃ እየሆኑ ስንቅ እየሆኑ ለምሳሌ አረትና ሰመለስ ዜናዊ ስድስት ወር አድዋ ከተማ ከናፍ ተቀምጦ ተመልሷል። አረጋዊ በርሄ ጥቁር አንበሳ ተቀምጦ ተመልሷል። ልባል ያን አድርገዋል። እንዲያ ሲያደርጉ ዛሬ ስለምንድን ነው የረሱ ልጆች የለም ቢበደሩ ኑሮ ቢቸቆኑ ኑሮ ጀግናው እየተባለ ዛሬም በነሳ ያመፁ ነበረ። አላመፁም። ቢስማማቸው ባይስማማቸው ደግሞ ምናቸው ልጆቻቸው ስለሆኑ እንግዲህ አማለ መግደል ለመግደሉማ እኮ 60 ሺህ ሰው እኮ የትግሬ ሰው አልኳል። በመጀመሪያ እኮ ደረጃ የገደሉት እኮ የኢትዮጵያን ታሪክ የሚያውቀውን የኢትዮጵያን ባህል የሚያውቀውን እኮ በወረፋ በይቀ የገደሉት ምን ጥያቄ የተጋይዛ ትግል አረዶት በድረ የእነሱን ዓላማ እንዲከተል አስረውታል፣ ገርፈውታል፣ አሰቃይተውታል። ምን ጥያቄ ይ የቀረቡን ተቀብሏል፣ አምኖ ተቀብሏል፣ ተገዶ ተቀብሏል። ያከራክረናል ግን መረጃ ሰጥቷል። አሁን ተጠቅሟል። አንድ እሱ ከሂትለር ጋርም የሚገያዙ አይመስለኝም። ሂትለር ኢትዮጵያዊ ማነው? ሂትለር አንድ ብሔረሰብ የበላይ እንዲሆን የታገለ እነዚህም አንድ ብሔር እንዲሆን ትግሬ የበላይ እንዲሆን የታገሉት ደግሞ ከጋባቱ ደግሞ ከትግ የወጡ ደግሞ ኤርትራ እንዲሆን ፈለጉ። ዛሬ አሁን በስልጣን ላይ ያሉት ከኤርትራ ግማሽ የሚጎደሉት ናቸው። ዛሬ ትናንት በቀደም ነገር ይነን ነው ስይ ዛሬ ህወሓት አትበሉ ዛሬ እኮ ህወሓት ፈርሶ ያሉት የባልና ሚስት እንትኖች ናቸው እያለን ነው የጠበበ መጣ። ደግሞ ግን አንድ የህወሓት ባለስልጣን ዛሬ ሀገሪቱን ንብረት የተካፈሉት እነሱ ናቸው። ከተማዎች የተካፈሉ እነሱ ናቸው። እና አልተጠቀሙም ማለት አንችልም። የምኒልክ ጡት መቁረጥን እኛ መቀበል የለብንም። በመጀመሪያ ደረጃ አማራው በባህሉ ሱሪ አውልቆ ብልት ቀሚስ ቀዶ ጡት
የሚባለው ይሄ ነው። እስያርኩት የዚህ አማራ ነው ዛሬ ቅሬት እኮ አለ። በህብረተሰብ ታሪክ ውስጥ ቅሬቶች አሉ። ቅሬት አለ፣ ይታያል። የጀግንነት ምልክት ተደርጎ ከምኒልክ ሰራዊት ጋር የነበረ የኩሽቲክ ዘሮች ነገራቸው ላይ ሁሉም ይሄ ባህል አላቸው። ሀዲያዎቹ፣ ከምባታዎቹ፣ ኦሮሞዎቹ፣ አፋሮቹ ይሄ ዘሮች የመስለት ባህል አላቸው። እኔ እድገተረት የዘመትኩት ዘዋይ መቂ ብቻ በአንድ አመት 99 የወንድ ብልት በእጅ ቆጥሬያለሁ። ምስክር ፍርድ ቤት የቀረበ አማራዊ ና ያለ ደም ሲመለስ እንኳን አማራ ሽማግሌ ግን ሴት አይገኝም። የእድሜያቸውን ጠብቄ ብሎ ነው። አንድ ምሳሌ ነገራችሁ ነገር ያሰዋል። አሁን አማራ የሚሳደብ አማራው የአማራው አስተሳሰብ አለ ሲወለድ ጀምሮ እንደ በቀን እንደተጣመመ ነው እያለ ይጽፋለ ገንበቹ መልካም የሚባል ወይም ሞቲ ብያ እያለ የሚጽፍ እሱ እንደገጣሚ አማራ እንደምት ያሰፈለ ብሔራዊ ውትድርና አምስተኛ ዙር ሲዘጋጅ ለሰጥቶ አደር ጋዜጣ አንድ ርዕስ አንቀጽ ጻፍ ተብዬ አንድ ርዕስ ይቀርባል። በዚያ ይመጣና እናንተ አማሮች ጀግንነት በደም እንደሚወረስ አድርጋችሁ የምታመጡት በደም ይወረሳል እንዲህ አለ። አዎ ይወረሳል። እንዴት አለ ደምማ የደም ያንተ የሚቀዳ ቢኦኦ ነው አይደለም? አራት አይነት ከዚያ ያልከ ግን በደም የሚወረሰው ለምሳሌ አንተ አረስ ትንሽ አርፍ ይባል ያውቃል በሬ ያርፍ ይጋልናል ወይፈን ጀግንነቱ ለማየት የተገራ በሬ ላይ ወጥቶ ይጋልናል። የጀግነት ምልክቱ የአገሬ ሰው ደግሞ አልኩ በሬ እንዲያለ መሬት ሲያይ እንዲህ ያለ ዳሪ የሚያወጣልኝ ነው እንጂ ይጋልም አይመኝ አርሲ ጦር ይወርዋል ይመጣል። የእኛ ደግሞ ጦሩም ይዘው ሰው የጠንቋዩ ምን እጅ ላይ አስቀመጠ እንጂ ጦር አይይዝም ወይም ጃርት ሲመጣበት ጃር በመሳሪያ እና ይሄ ወንድነት የሚመጣው ጀግነት ከባህል ነው። ሲገድ ያየ ሰው ይገላል፣ ሲሟገት ያየ ሰው ባህል ነው እና አዎ ይወረሳል። ማሳመኛ ጣ ተለያየ። ስለዚህ ባህላቸው ከምኒልክ ጋር የዘመተ ሰው ሊያገባ የፈለገ ባህሉ ለውጥ የፈለገ ጡት ቆርጦ ይሆን ይችላል፣ ብዙ ቆርጦ ይችላል። ምኒልክን አልቆረጡም አላስቆረጡም። እንደገና እኮ ታሪኩን ብናውቀው እኮ በምኒልክ ዘመቻ ጊዜ በርካታ ሰው የተጎዳው ወላይታና ጉራጌ ውስጥ ሶስት ጊዜ ሬዚስታንስ ተፈጠሩ። ጠቅም ያለ እርምጃ የተወሰደው እዚያ ላይ ነው እንጂ አርሲ ላይ አይደለም። ለማጉያ ሄደን በስልስ ዋሰ ለማጉያ የሳ ያደ እና ይህንን እንደ እውነተኛ መቀበል ያለብን መንገር አለብን፣ ልንነግራቸው ይገባል። እንዲህ ብሉት ሰዎች ጀን እንታ ያነብቡት አባባህር የባል ሰዎች እንዴ ቅባላቸው ለማራገብ ሲፈልጉ ሚስላ መቃ ሲፈልጉ ሰው ይገላሉ እና ያሉ ይህን ነገራቸው ይገባል። ምልክ ጡት ቆረጠኝ አልቆረጥም ዛሬ ቅሬቱ አለ ከእናንተ ማለት ይገባል። እንዲ አንዳንዴ እኮ ይህን እየፈራ ይመስለኛል። እና ምኒልክ ካልቆጡ አላስቆረጡ አንዱ አስተያየት እሱ ነው። ለምን ሃይማኖት ግርማ አልተከራከስንም? በኢትዮጵያ ውስጥ ተምሳ ጥያቄ ነው። እንትሞቹ የኢትዮጵያ ኦርቶዶክስ ሃይማኖት ከሀገር ጋር የተያያዘ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከመንግስት ጋር የተያያዘ ነው። ለምሳሌ አንዳንድ ዛሬ ቤተክርስቲያን ገብቶ የፖለቲካ አታርጉት የፖለቲካ አባት ማን ሆኑ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሆናቸው ምን ጥያቄ አለ? ኪንግ መክር በ11ኛው ክፍለ ዘመን ላይ ፍታነገስት እኮ የጻፉት የኢትዮጵያ ቤተክርስቲያን ሊቃውንቶች ናቸው። ህግና ሃይማኖትን ስርዓትን የዘረጉ እነሱ ናቸው። የፖለቲካው ቁንጮዎች ናቸው እና ቁንጮ ማለት ለሀገር ብለው ይክዳሉ። ዘምተዋል። በ1510 ልብነ ድንግል ከማሐፉዝ ጋር ሲዋጋ እንዳጋጣሚ ቀደም ሲል ጀምሮ ቄስ እንድርያስ ማሐፉዝ ተከበበ። የሚያውቀው ያ የሃይማኖቱ ባላባት የሆነ ከኔ ጋር እንትን ሻምና እንድጠማል ባሬ በፋሲል ግድጌ ጉዳ ደርሶበታል። ምናሱ ተቆርጧል። እንትና መልቄስ እንድርያስ እኔ ገጥሟለዋል ማሐፉዝ በሻምናነቱን ቀላ ኢትዮጵያ ኦርቶዶክስ ቀሳውስቶች እንደ ሀገራቸው ይሞታል። አሁን ምትላቸው ሃይማኖቶች መቂዎች ናቸው። የአፈር ስም የመጡት ባይሰለፉ አይደርቀን የሃይማኖትም አላደረግም። እነሱ አልተከፈሉም እና ከፖለቲካው ጋር የምናያይዘው አይመስለኝ። ኦርቶዶክሱ ሃይማኖትን የሚያውቅ ሀገሩ ጋር አገሩ የሚያውቅ ህንጻቱ ጋር ከነጥነቱ ጋር በዛ ምክንያት ይቆረቆራል። ጴንጤዎቹ አዲስ ሃይማኖት ናቸው እንደውም አትዋጉ ነው የሚሉ ለሰበ ጴንጤ እኮ ይቅርታ ይደረግልኝና
የፖለቲካ ድርጅት ነው የሚመስለኝ እንጂ የግል የቀጥታ የምትቀጠው ሰው። ምክንያቱም በጣም ጴንጤ የሆነ ረጅም ጓደኛ ነኝ። ሲያወራኝ ከጎንደር ከተማ እስከ ማርቆስ ያሉት የሴር ኃላፊ የነበረ ነው። እንዳቀጣኝ ኬንያ ተሰድም የሚያወራኝ እሱ ሲያወራኝ፣ በፍጹም የኮሚኒስት ፓርቲ የራሻም እንደዚያ የማይሰራ እንዲያ ነው የሚሰሩት። አዎ እሱ ይመስለኛል። ሌላው እንግዲህ እንትና ጌታዬ ያለው ከተቻለ የዓለም ጥያቄ ጥሩ ነው። እኔ ራሴን ስወድ ሌላውን አልጠላም። ጥሩ ነው። ያም ሰውዬ እንዳንተ ሲሆን ያም ሰውዬ እንዳንተ ሲያስብ ትክክል። ግን ያንተን እየጠላህ ወዳለ ምትለው አይመስለኝም። የለም አንተም ትወዳለህ ሌላን ማልጠላም ለኛ አሁን በቃላት ለውጥ አንሄድ፣ አንከራከር። ራስህን ስትወድ ሌላ ሰው አልጠላም አልከኝ። አዎ እንድንጠላቁ የሚያደርገን ተግባር ነው። ማንም ሰው በሰውነቱ ሰውን የሚጠላ ያለ አይመስለኝም። የሚጠላው ግን በተግባር በሰው ላይ የሚያው ተጽዕኖ የሚደርስበት ያስጠላ ሆነ የተነስቶ አማራ እንደዚህ ብሎ አማራ እንደዚህ ብሎ ሰዎችን የአማራዎች ምናምን ይሉኛል። ብታደል የወክለኝ አማራው ደስ ሆናቸው ግን የወከለኝ የለም። ብቻዬ ነው አማራ ሰው ሙጮ እንጂ ድናይ ደግሞ ህረተሰብ ንግሩት የተወሰኑ ሰዎች ናቸው ምንም አይለውጡ እና አማራው እንዲያደረገ ተሰደደ ሲሉኝ ይህ ቆጠ እኔ የተሰደው ብዬ ነው የምነሳው። ዳክማ ሌላ ሰደበ የሰደበ ሸሆኑ አማራ ካልኩኝ እኔ ሞት ነኝ። ሙቻ የዚያ ጊዜ ሙቻ ትናንት ነው እኮ የባንክ ሰራተኞች በሰማያት አድማ አድርገው ነበረ አ የዚያ ጊዜ ብንከተላቸው ወያኔ እንዳያረጋት ነበር። ትናንትና እኮ ሶስት ወር ከአሰብ ተባረ የመጡ ኢትዮጵያኖች አብዮት አደባባይ ላይ ሶስት ወር አይነት ፍሮ ወደ የዚያ ጊዜ እንጀራ ለቀበልናቸው ማረራቸው አልቆምን። መብራን ማበር እኮ አመጻከለ ሀዘናቸው አልቆምን። ፕሮፌሰር አስራትን እኮ አሳልፈን የሰጠንኛል እንዳውም የተነሳነ የጠበኛ በእነሱ ቦላ እየገባል ተባለና ለስር ዳረግናቸው። አሁንም እንዲያ የተባለ ጊዜው እየመሸ ነው። እነሱ ቤታቸው እየሰሩ ናቸው። ለዚህ እኔ በአጠቃላይ ጸረ ትግሬ አቋም የለኝም። ግን ተአማራው እንዲህ ብሏል ሲሉኝ ትግሬ እንዲህ ብሏል እላለሁ። እነሱ የሚወረጉትን እኔ አልወረጉም። ለሚወረጉት ግን መልስ መስጠት መቻል አለ። የአቋሚ ስለዚህ እኔ የጥቱም ያነሳ ይመስለኛል። የትግሬ ጥላቻ አይደለም። ብንመረመር እያንዳንዳችን አፄ ዮሐንስ ከመጋቢት እስከ ህዳር ጽሞን የሚሞቱት ድሮ ታቦር ቁጠሩ ስንት ነው? የአመተ ግማሽ ላይ ድሮ ታቦር እንዳጋጣሚ የዚያ አካባቢ ሰው የትግሬ መኳንንት ገብሬው የሚከርሙ ቤጅግ ያልተዋለደ የለ። ብንመረመር ያድሮታ ቦር ጋይ እንትናም ያለ ሰው የትግሬ ባለ ምንም ኖኮሽ ኖኮሽ። ይህንን ግን እነሱ አላዩልን። አንድንም ሳይነገራቸው እዚያ ላይ መጽሐፍ ጽፌዋለሁ። አንድ የተሰራበት ዘመዶቻችን ሲመረቁ ምን ይላል? ያን ያዩ ፈጣ ይላል ሲነሱ ባደኩበት አካባቢ ከቀዳዳ ሱሪ ከትግሬ ተሰሪ አድነን ነው። ምክንያቱም እሉንታ የላቸውም። ይሄ የተባለበት ሰውየው ተመራ። ሲመራ የተመራበት ሰትዮ ሴት እግራ ጣቢናት የባሏን ትታ ለሱት ጋር ግራለት ምትላል። አሁን ከዚያ ተርፎ ሲሞቀው ገበሬው ወደ እርሻ ሲሄድ እነዚህ ካልደፈኩ ይችላል ልባ ይሄ ቀልዳ ደግሞ እውነቱ አሁን ይቺ ልጅ የእኛ ዘሩ ተቆጥቷላችሁ አማቶቿ አሉ። ባሏ ወደ እርሻ ሲሄድ እሷ ወጣ ከአማቶቿ ይ ማታ ሲመጣ ጋጋ መጠበቅ ነበረባት። እንደገና እንጀራ ለመጋገር ስለ ባልጌ ደንቁ ምን ስትሰሪ እየዋለሽ ነው? የስንመጣ በማቅረብ ፈንታ ወደ ወጥና መሳት እንደምትገኙ የተሰራው ሰውዬ እያስቸግረት ምን ብሎ አንተ ስትወጣ ደፍርሻ ነው ያለ ረጅልና ተመስቶ እውነት መስሎት ፍትህ ማገኝ መስሎ ድረወጥ እንትና ሁሪጎይ ስየበ አቤት ይዛ ግን ብዙ ሰው የሚሸመተው ምን ተፈጠረ? እንዲህ ተደረጉብኝ። አስተያየት ሰጥ አልጠበቁም። አጼ ዮሐንስ
ባለጌ አባባል ነው። እንዳው ብናገረው ትስቁብኛላችሁ። ያው ግን የአባት ተሻሻለ ቋንቋ ታዲያ እኮ ሚስቱን ጥሎ የመጣ ትግሬ ነው። ተጋርታችሁ ተኙ ነው ያሉት። የኸጡት ውሳኔ ተጋሩ ቋንቋውን ነገር እንዳለ ቋንቋ ፈለቅለላ ይህንን ወሰኑ ናቸው። ይህን ሲወስኑ ሰውዬው ምን አደረገ? እየመረረ ህዱ ያን ሰውዬ ክንቱላና በረሃ ገባ። የዛ ጊዜ ዋጃለ ሰባት ትውልዱ ተገደለ። ንብረት ወረሰ፣ ሸፍቶ ኖረ። እሳቸው ሲሞቱ ለአጼ ምኒልክ ነው። አጼ ምኒልክ ሁለተኛው መጀመሪያ ያንተ ፍታዋሪ ይያሉ። ያ ሰውዬ አግባቡ ልባ እንዲህ የተደረገበት ዘመን አለ። ያን ያስታውሳል። ምረቃው ልዩት ገመና ቆዳዳ ሱሪ ገመናን ያሳያል። አካባቢ ያጋጥ አይደለም። ዛሬ ገመናችን አልታየም። ይህ አባባል ውሸት ነው። ምረቃ ደረሰ። ይኸው ገመናችን ታየ። ምጽዋ የኢትዮጵያ ደንበር ሆነ ገብቶ ደንበሩ የተመጣ ቅድም ጌታ ይዳል ዛላበስ አያሳፍረን። ገመናችን አልታየም። ይሄ በራችን አልተከፈተም፣ አልተዘጋ። ገመና ማለት ነው ደግሞ ተሰሩንም እዩ ተሰሪ እና ይህንን እያዳመጥነ እያቀባበልነ ካላየ ነው ችግሩን በማውራት አይሆንም። እኔ እንግዲህ ሁለት ሰዓት አስር ብቻ ይቀረ አስር ላይ ቀን ያለን ማቱ ማምደቀ መጨረሻ አንድ ከለለ አንድ መጨረሻ ማለት ነው። እኔ ብቻም